ሰበር ዜና። የአማራ ፋኖ በጎጃም ሰብሳቢ የሆነው ዘመነ ካሴን በተመለከተም የተረጋገጠ መረጃ ተገኘ። ሰላም ጤና ይስጥልን ውድ የአፕዴት ኢትዮጵያ ቤተሰቦች፣ እነሆ ከታማኝና ውስጥ አዋቂ የመረጃ ምንጮች የደረሱንን ወቅታዊ ሀገራዊና ዓለም አቀፋዊ መረጃዎችን ይዘን ቀርበናል። ዋና ዋና ዜናዎቹን አስቀድመንም ጠቁማችሁን። ሰበር ዜና። የአማራ ፋኖ በጎጃም ሰብሳቢ የሆነው ዘመነ ካሴን በተመለከተ የተረጋገጠ መረጃ ተገኘ። የአማራ ፋኖ በጎጃም ምክትል ሰብሳቢ የሆነው አስረስ ማረ ዳምጤ ስለ ዘመነ ካሴ አዲስ መረጃ ያወጣ ሲሆን፣ ዓለም አቀፉ የመረጃ አጣሪ ድርጅት ደግሞ ዘመነ ካሴን በተመለከተ አዲስ መረጃ አጋርቷል። ቀዳሚው መረጃችን ነው። የምሬ ወዳጆ ኃይሎች ለሁለት መከፈላቸው ተሰማ። በምሬ ወዳጆ የሚመራው የአማራ ፋኖ በወሎ አዲሱን የፋኖ አደረጃጀት በተመለከተም መግለጫ አውጥቷል። ዝርዝሩን እናሰማችኋለን። ጀነራል ተፈራ ማሞ ከኃላፊነታቸው መነሳታቸው ተሰማ። ከሰሞኑ በጤናቸው ጉዳይ ምክንያት መነጋገሪያ ሆነው የሰነበቱት ጀነራል ተፈራ ከኃላፊነታቸው መነሳታቸውና በምትካቸው ደግሞ ሌላ የፋኖ አመራር መሾሙም ተሰምቷል። ትሰሙታላችሁ። ፕሮፌሰር ብርሃኑ ነጋ ፋኖን በተመለከተ አቋማቸውን አስታወቁ። የኢዜማው ሊቀመንበር እና የትምህርት ሚኒስትሩ ለመጀመሪያ ጊዜ ፋኖን በተመለከተ የሰጡት ቃልም አነጋጋሪ ሆኗል። ዝርዝሩን ይዘናል። የአማራ ክልል መዲናን የመቀየር እንቅስቃሴ እየተደረገ መሆኑ ተሰማ። ከጊዜ ወደ ጊዜ በጎጃም ብሎም በባህር ዳር አካባቢ የፋኖ እንቅስቃሴ መጠናከሩን ተከትሎ የክልሉ መቀመጫ የመቀየሩ ነገር እውን እየሆነ መጥቷል። እንመለከተዋለን። እስክንድር ነጋ አስደንጋጭ የሆነ ትዕዛዝ ማስተላለፉ ተሰማ። እስክንድር ነጋ አንድ የፋኖ ከፍተኛ አመራር ታስሮ እንዲመጣ ወይንም ይህ የማይሆን ከሆነ ደግሞ እርምጃ እንዲወሰድበት ትዕዛዝ መስጠቱም ተሰምቷል። ከምንጮች የደረሰ መረጃ ይቀርባል። ፋኖ ኦሮሚያን አጠቃ። ከሰሞኑ የፋኖ አባላት በኦሮሚያ ክልል ጥቃት መሰንዘር መጀመራቸውም ተሰምቷል። ዝርዝሩን ይዘናል። የሻቢያው መንግስት ለፋኖ የሚያደርጋቸውን ድጋፎች ቀጥሎበታል ተባለ። በዛሬው ዕለትም ከኤርትራ የተላኩ የጦር መሳሪያዎች በመንግስት ኃይሎች ቁጥጥር ስር መዋሉም ተሰምቷል። እስክንድር ነጋ አደጋ ውስጥ መግባቱ ተሰማ። የአማራ ፋኖ ህዝባዊ ድርጅት ዋና ሰብሳቢ እስክንድር ነጋ ላይ ከባድ ተቃውሞ መቀስቀሱ የተሰማ ሲሆን ለሰራቸው ወንጀሎች ሁሉ ሊጠየቅ ይገባል መባሉም ተሰምቷል። ዝርዝር ይዘናል። የሸዋ ፋኖ መሪ እጁን ለመስጠት መስማማቱ ተነገረ። የአማራ ፋኖ አመራሮች በመካከላቸው ያለው ሽኩቻ ከፍተኛ የሆነ መምጣቱን ተከትሎ ከትግሉ ራሳቸውን የሚያገሉ አመራሮች መበራከታቸውም ተሰምቷል። ከምንጮች የደረሰንን መረጃ እናጋራችኋለን። በጉራጌ ዞን ውጥረት አይሏል። በንጹሐን ላይ የሚፈጽሟቸው ጥቃቶችም ተበራክተዋል። የሸኔ ጥቃቶች በተበራከቱበት በዚህ ወቅት ደግሞ ወለጋ ውስጥ የሚገኙ የአማራ ተወላጆች የጦር መሳሪያቸውን እንዲያስረክቡም ተጠይቀዋል። ዝርዝር መረጃዎችን ይዘናል። አብራችሁን እንድትቆዩ በአክብሮት እየጋበዝን ወደ ዝርዝር መረጃዎቹ እናልፋለን። ሰበር ዜና። የአማራ ፋኖ በጎጃም ሰብሳቢ የሆኑ ዘመነ ካሴን በተመለከተ የተረጋገጠ መረጃ ተገኘ። የአማራ ፋኖ በጎጃም ምክትል ሰብሳቢ የሆነው አስረስ ማረ ዳምጤ ስለ ዘመነ ካሴ አዲስ መረጃ ያወጣ ሲሆን፣ ዓለም አቀፉ የመረጃ አጣሪ ድርጅት ደግሞ ዘመነ ካሴን በተመለከተ አዲስ መረጃ አጋርቷል። ከሳምንታት በፊት መከላከያ የጀመረውን መጠነ ሰፊ የሆነ የማጥቃት ዘመቻን ተከትሎ የአማራ ፋኖ በጎጃም ዋና ሰብሳቢ የሆኑ ዘመነ ካሴን በተመለከተ እውነትና ውሸቱ የተቀላቀሉ የተለያዩ መረጃዎች ሲወጡ እንደነበር ይታወቃል።
በዚህም ዘመነ ካሴን በተመለከተ ከወጡት መረጃዎች መካከልም ዘመነ ካሴ መከላከያ ሰራዊት በፈጸመው ጥቃት መስዋዕቱን የሚያመላክቱ ሲሆን፣ በሌላ በኩል ደግሞ ከፍተኛ ጉዳት ደርሶበት ስሙ በማይጠቀስ አካባቢ የሕክምና እርዳታ እየተደረገለት እንደሆነ መመላከቱም ይታወሳል። ከዚህ በተጨማሪ ደግሞ ዘመነ ካሴ ከሰሞኑ የተጀመረውን የመከላከያ ዘመቻን ተከትሎ በሱዳን በኩል ወደ ኤርትራ እንደሸሸ የሚያመላክቱ መረጃዎች በወቅቱ የወጡ ሲሆን፣ አፕዴት ኢትዮጵያ ከዚህ በፊት ባደረገው ማጣራት ዘመነ ካሴ በጽኑ እንደቆሰለና የህክምና እርዳታ እያገኘ እንደሆነ ከምንጮች ለማረጋገጥ መቻሉንም ዘግበን ነበር። በወቅቱ እንደዚህ አይነት መረጃዎች በከፍተኛ ሁኔታ መሰራጨታቸውን ተከትሎ በርካታ የፋኖ አባላትና ደጋፊዎችን ጨምሮ ሌሎች በአማራ ትግል ውስጥ የሚሳተፉ አካላት የተለያዩ አስተያየቶችን ሲሰጡ እንደነበር ይታወቃል። በመሆኑም ይህንን ብዥታ ለማጥራት በሚል የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ አስረስ ማረ ዳምጤ ከሰሞኑ ማብራሪያ ሰጥቷል። ጠበቃ አስረስ በዚህ ማብራሪያው ይህ መንግስት የሐሰት መረጃዎችን በማሰራጨት የሚታወቅ ነው ሲል ገልጿል። ጠበቃ አስረስ አክሎ ለእኛ ጠላታችን በመሆኑ ምክንያት እንደዚህ አይነት መረጃዎችን ቢያሰራጭ የሚገርም አይደለም ያለ ሲሆን፣ በትልልቅ ስብሰባዎች ላይ ጭምር ዘመነ ካሴን ገድለነዋል በሚል መነገሩንም ገልጿል። እንግዲህ ብልጽግና ከሚታወቅባቸው ዋና ዋና መንገዶች ጉዳዮች መካከል አንደኛው ቅጥፈቱ ነው። ቅጥፈት የተካነ ቡድን ነው። ከመሪው ከአብይ አህመድ ጀምሮ ተመስገን የተባለውን ግለሰብ ጨምሮ ተመስገን ጥሩ ነው ማለት ነው። አብዛኞቹ አመራሮች ቅጥፈትን የፖለቲካ ጥበብ አድርገው የተካኑ ግለሰቦች ናቸው። ዘመነ ካሴን ገድለነዋል የሚለው ፕሮፓጋንዳም ከዚህ የተለየ አይደለም። ተመስገን ጥሩ ነው ካድሬዎቹን በሰበሰበበት ከዚህ በኋላ ዘመነ ካሴን ድምፁን አሰሙትም አታዩትም በለጥታ መረጃው አለኝ። ይሄ የተለመደ ቅጥፈታቸው ስለሆነ አርበኛ ዘመነ ካሴ እንግዲህ በድምፅም መልእክት አስተላልፏል፣ በጽሁፍም መልእክት አስተላልፏል። ትግሉን እንደ ከዚህ ቀደሙ በጥሩ ቁመና እና በጥሩ የስነ ልቦና እና የአካል ዝግጁነት እየመራ ነው። ያው የምለው ነገር የለኝም። ያው ጠላት እንደመሆኑ መጠን በወገን ኃይል ላይ የስነ ልቦና የበላይነት ለመውሰድ የሚደረግ መፍጨርጨር ነው ከሚባል በስተቀር ነገም ሌላ ውሸት፣ ሌላ ፈጠራ ታሪክ ሊቀጥሉ ይችላሉ። ከዚህ ጋር በተያያዘ ዜና ደግሞ የዓለም አቀፍ መረጃ አጣሪ ተቋም የሆነው AFP ከሰሞኑ በዘመነ ካሴ መገደል ዙሪያ በተለያዩ የማህበራዊ ሚዲያዎች ላይ ሲሰራጭ የነበረው የዘመድኩን በቀለ ንግግር ሐሰተኛ መሆኑን አጋልጧል። በዚህ ቪዲዮ ላይ ዘመድኩን ወንድማችሁን ተረባርባችሁና ስሙን አጥፍታችሁ አስገደላችሁት በማለት የሚናገር ሲሆን፣ በርካቶች ይህንን ተንቀሳቃሽ ምስል ከተመለከቱት በኋላ ግራ መጋባት ተፈጥሮ ነበር። ነገር ግን ይህ ዓለም አቀፍ የመረጃ አጣሪ ተቋም የዘመድኩን በቀለ ንግግር ከአስር ወራት በፊት የተደረገና በወቅቱ በመከላከያ ሰራዊት ጥቃት የተገደለውን ውባንታ አባታን በተመለከተ የተናገረው እንደሆነም አጋልጧል። በመሆኑም በዘመድኩን ንግግር ላይ የዘመነ ካሴ ምስልን በማካተትና የውባንተን ስም ሆን ተብሎ እንዲዋጥ በማድረግ የተሰራ ሐሰተኛ መረጃ ነው ሲልም አመላክቷል። አስገድለውታል። ሁላችሁ ማጃ ሰውጃችሁ ለሞቱ ትጠየቃላችሁ። በአዴን ነው ብላችሁ በሀብታሙ አያሌው በኩል በሙላት አድኖ በኩል በ251 በኩል አዋጅ አውጥታችሁ አካልባችሁ ወንድማችሁን አሰውታችሁታል። የምሬ ወዳጆ ኃይሎች ለሁለት መከፈላቸው ተሰማ። በምሬ ወዳጆ የሚመራው የአማራ ፋኖ በወሎ አዲሱን የፋኖ አደረጃጀት በተመለከተ መግለጫ አውጥቷል። የአማራ ፋኖ በወሎ የተለያዩ ክፍለ ጦሮችን በማሰባሰብ አዲስ የፋኖ አደረጃጀት መመስረቱ የተሰማ ሲሆን ይህንን አስመልክቶ ምሬ ወዳጆ መግለጫ ሰጥቷል። የምዕራብ ወሎ ኮር ምስረታን በተመለከተ ከአማራ ፋኖ በወሎ በተሰጠ መግለጫ ጥቅምት 21 ቀን 2017 ዓ.ም የአማራ ፋኖ በወሎ ካሉት ክፍለ ጦሮች መካከል ሶስቱ ክፍለ ጦሮች በአንድ ወታደራዊ ኮር እንዲታቀፉ መደረጉን አስታውቋል። ክፍለ ጦሮቹ ቀጠናዊ ግንኙነታቸውን አጠናክረው በመቀጠል ግዳጅ የመፈጸም አቅማቸውን ማሳደግና የትግሉን ዙር ማክረር እንዲችሉ ማድረግ በማስፈለጉ ምዕራብ ወሎ ኮር በሚል ስያሜ ተደራጅተዋል በማለት መግለጫው አስታውቋል። የምዕራብ ወሎ ኮር ከደሴ እስከ ሳይንት ጫፍ የሚካለል የፋኖ ኃይልን ያቀፈ ነው የሚለው መግለጫው ከመቅደላ አምባ እስከ ጌታው ሸህዬ ሀገር ድረስ የሚዘረጋ ግዙፍ ኮር ነው በማለት ጠቁሟል።
ከሸዋ ድንበር እስከ ጎንደር ድንበር እንዲሁም የጎጃምና የወሎ መገናኛ የሆነው አባይ ወንዝ ድልድይ ድረስ የሚደርስ ሲሆን የኮሩ መስራች የሆኑ 3 ክፍለ ጦሮች ያቀፋቸው ብርጌዶች አለቃዎችና ሻምበሎች ከምዕራብ ወሎ ቀጠና ባሻገር ወደ ጎንደር ጎጃምና ሸዋ በመዘዋወር ግዳጅ መወጣት እንዲችሉ ተደርገው የተደራጁ መሆናቸውንም መግለጫው አመላክቷል። የምዕራብ ወሎ ኮርን በዋና ሰብሳቢነት የሚመራው ሰመጥሩ አርበኛ ሳጅን አደማሊ ወይንም አባናደው እንደሆነ ያስታወቀው መግለጫው በጥብቅ ወታደራዊ ዲሲፕሊን የታነጸና ግዳጅ መፈጸም ብቃቱ አኩሪ መሆኑ የተረጋገጠ ሰራዊትን ያቀፈ ኮር ነው ሲልም መግለጫው አመላክቷል። ጀነራል ተፈራ ማሙ ከሐላፊነታቸው መነሳታቸው ተሰማ። ከሰሞኑ በጤናቸው ጉዳይ ምክንያት መነጋገሪያ ሆነው የሰነበቱት ጀነራል ተፈራ ማሙ ከሐላፊነታቸው መነሳታቸውና በመትካቸው ሌላ የፋኖ አመራር መሾሙ ተሰምቷል። የፋኖ የትጥቅ ትግልን ከወራት በፊት የተቀላቀሉት የቀድሞው የአማራ ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሙ መከላከያ ከሰሞኑ በፈጸመው ጥቃት 2 ከፍተኛ የፋኖ አመራሮች ሲገደሉ ጀነራል ተፈራ ማሙ ቆስለው እንደተረፉ በወቅቱ የወጡ መረጃዎች ማመላከታቸው ይታወሳል። በወቅቱ ጀነራል ተፈራ በደረሰባቸው ጉዳት ከባድ የሆነ የጤና መቃወስ እንደገጠማቸው ለመረጃው ቅርበት ያላቸው ምንጮች ማመላከታቸው የሚታወስ ሲሆን በፋኖ ኃይል ውስጥ የሚገኙ የህክምና ባለሙያዎች እርዳታ ያደረጉላቸው ቢሆንም ተገቢውን ህክምና ማግኘት ባለመቻላቸው በህይወት የመትረፋቸው ጉዳይ አጣብቂኝ ውስጥ እንደገባም ምንጮቹ መግለጻቸውን ዘግበን ነበር። ከዚህ በተጨማሪ ጀነራል ተፈራ አፌዚያ የተባለ በአምሮ ጉዳት ምክንያት የሚመጣ ህመም ላይ መሆናቸውን ያመላክቱት ምንጮቹም ይህም ንግግርን የመረዳት ወይንም የመግለጽ ችሎታን ማጣት የሚያስከትል እንደሆነም አክለው መግለጻቸው አይዘነጋም። በዛሬው ዕለት ደግሞ ከሰሞኑ የጤናቸው ጉዳይ በከፍተኛ ሁኔታ አሳሳቢ ደረጃ ላይ እንደሆነ ሲነገርላቸው የቆዩት ጀነራል ተፈራ ማሙ ከሐላፊነታቸው መነሳታቸው ተሰምቷል። ጀነራሉ የአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር ውስጥ ከፍተኛ መሪ የነበሩ ሲሆን አሁን ላይ ግን እሳቸው ከሐላፊነታቸው ተነስተው በተለያዩ ዓለም አቀፍ የተራድኦ ድርጅት ባለሙያና አመራር በመሆን ሲሰራ የነበረው ሻለቃ አዳነ አንዱዓለም መተካቱ ተሰምቷል። በዚህም በከሰም አካባቢ የሚገኙ የፋኖ ኃይሎችን አዛዥነትን ቦታን በመረከብ ጦሩን እየመራ እንደሆነ የተሰማ ሲሆን ሻለቃ አዳነ አንዱዓለም የአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር አባል የነበረና በበርካቶች ዘንድ ተወዳጅ የነበረ አዋጊ እንደሆነም ተነግሯል። ፕሮፌሰር ብርሃኑ ነጋ ፋኖን በተመለከተ አቋማቸውን አስታወቁ። የኢዜማው ሊቀመንበርና የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ ከሉዓላዊ ሚዲያ ጋር በነበራቸው ቆይታ ፋኖን በተመለከተ ለመጀመሪያ ጊዜ ሐሳባቸውን ነገሩ ሲሆን ንግግራቸው ግን በበርካቶች ዘንድ ግርምትን የፈጠረ ሆኗል። ፕሮፌሰር ብርሃኑ ነጋ ስለ አማራ ክልል ግጭት ለመጀመሪያ ጊዜ በሰጡት ቃል ከፕሪቶሪያው ስምምነት በኋላ ለመንግስት ስጋት የሆነ እንቅስቃሴ እንደሌለና ሸኔም ፋኖም ስጋት አለመሆናቸውን ተናግረዋል። ከትጥቅ እስከ ሰላማዊ ትግል በኢትዮጵያ የፖለቲካ ጉዞ ያሳለፉት ፕሮፌሰር ብርሃኑ ከለውጥ ወዲህ ስልጣን ከተሰጣቸው የተቃዋሚ ፓርቲ አመራሮች መካከል እንደሆኑ ይጠቀሳሉ። በርካቶች ስልጣን ካገኙ ወዲህ ድምጻቸው ጠፍቷል ቢሏቸውም አንዳንዴ ወደ አደባባይ ብቅ ብለው አነጋጋሪ የሆኑ ቃለ መጠይቆችን ይሰጣሉ። ከሰሞኑ በሉዓላዊ ሚዲያ ከጋዜጠኛ ሲሳይ አገና ጋር ቆይታ አድርገው ብዙ የሚያነጋግሩ ሐሳቦችን ያነሱት ብርሃኑ ከፕሪቶሪያ ስምምነት በኋላ ለመንግስት ስጋት የሆነ እንቅስቃሴ የለም ሲሉ ገልጸዋል። ተቃዋሚዎች እንደሚሉት መንግስት አልተዳከመም በማለት የተናገሩት ፕሮፌሰሩ በአማራም ሆነ በኦሮሚያ ክልል ያለው አለመረጋጋት ለመንግስት ስጋት አይደለም ካሉ በኋላ በተቃዋሚዎች በኩል መንግስት ተዳክሟል ለሚለው ሐሳብም የመልስ ምት ሲሰጡ ተደምጠዋል። ፕሮፌሰር ብርሃኑ ነጋ ባለፉት የለውጥ ዓመታት ያጋጠሙ ችግሮች የሚጠበቁ እንደሆኑና ኢትዮጵያን ያስጨነቁ አደጋዎች ከፕሪቶሪያ ስምምነት በኋላ መቀልበሳቸውን እንዲሁም አሁን በሌላ ምዕራፍ ውስጥ እንገኛለን በማለትም አክለዋል። በአሁኑ ወቅት በአገሪቱ ያሉ ግጭቶች መፍትሄ ያስፈልጋቸዋል ያሉም ሲሆን ሆኖም አሁን ያሉት ግጭቶች የመንግስትንም ሆነ የአገሪቱን ህልውና መፈታትን እንደማይችል እንዲሁም ኢትዮጵያን የህልውና ቀውስ ውስጥ የከተተው ጊዜ ማለፉን ገልጸዋል። በደሴ ከተማ ውጥረት መንገሱ ተሰማ።
ከጊዜ ወደ ጊዜ በጉጃም ብሎም በባህር ዳር አካባቢ የፋኖ እንቅስቃሴ መጠናከሩን ተከትሎም የክልሉ መቀመጫ የመቀየሩ ነገር እውን እየሆነ መጥቷል። በአማራ ክልል በተለይም በጉጃም አካባቢ የትጥቅ ትግል እያደረገ የሚገኘው የአማራ ፋኖ በጎጃም ኃይል በተደጋጋሚ የቦምብና ሌሎች ጥቃቶችን ከሚፈጸምባቸው የአማራ ክልል ከተሞች መካከል ባህር ዳር ዋነኛዋ እንደሆነች ይታወቃል። ከዚህ በፊት በከተማዋ በርካታ ጊዜያት የቦምብ ጥቃቶች ሲፈጸሙ እንደነበር የሚታወቅ ሲሆን በርካታ አመራሮችና ኃላፊዎች በተደጋጋሚ በከተማዋ ውስጥ እየተገደሉና እየታገቱ እንደሆነ የሚወጡ መረጃዎች ያመለክታሉ። በዚህም በአማራ ክልል በተለይም ደግሞ በጎጃም ያለው የፋኖ እንቅስቃሴ እየተጠናከረ መምጣቱን ተከትሎ ከፍተኛ ስጋት ውስጥ የወደቀው የአማራ ብሔራዊ ክልላዊ መንግስት መቀመጫውን ከጎጃሟ ባህር ዳር ከተማ ወደ ወሎዋ የደሴ ከተማ ለማዘዋወር ውይይት እያደረገ እንደነበር ከወራት በፊት የውስጥ ምንጮች ያደረሱን መረጃ ለእናንተው ማድረሳችን ይታወሳል። በመሆኑም በአንጻራዊነት በሰላማዊ ሁኔታ ላይ የሚገኘው የወሎና የደሴ አካባቢን የክልሉ ርዕሰ መዲና በማድረግ እንቅስቃሴ አስቀድሞ የተጀመረ እንደሆነ የተነገረ ሲሆን ከዚህ በፊት የክልሉ የመገናኛ ብዙሃን ኤጀንሲ ባህር ዳር ከሚገኘው የአማራ ቲቪ ስቱዲዮ እኩል የሆነ የቴሌቪዥን ማሰራጫ በደሴ ከተማ ገንብቶ ማስመረቁ ይታወሳል። ከዚህ በተጨማሪ ደግሞ በአቶ አረጋ ከበደ ካቢኔ ውስጥ ምክትል ርዕሰ መስተዳደሩን ጨምሮ አብዛኞቹ የወሎ አካባቢ ተወላጆች በመሆናቸው ከባህር ዳር ይልቅ ደሴ ላይ የተሻለ ሰላም ማግኘት እንችላለን በሚል የመንግስት መቀመጫውን ወደ ደሴ ለማዞር ውትወታ ከጀመሩ ወራት ማስቆጠራቸውንም ነው በወቅቱ ምንጮቻችን የገለጹልን። አሁን ላይ ደግሞ የወሎ ከፍተኛ የፋኖ አመራር የቀጠናውን ሁኔታ በተመለከተ በሰጠው ማብራሪያም በከፍተኛ የብልጽግና አመራሮችና ኃላፊዎች ላይ ትኩረት አድርገን አልሰራንም በማለት የገለጸ ሲሆን በዚህ ምክንያት የብልጽግና ጽህፈት ቤት ደሴ ድረስ መጥቷል በማለት ተናግሯል። ከሌሎች የክልሉ አካባቢዎች የመጡ የብልጽግና አባላት ወደዚህ እንዲመጡ ያደረጋቸው ትኩረት ሰጥተን አለመስራታችን ነው በማለት የገለጸው የፋኖ አመራሩም ከዚህ በኋላ ግን አስፈላጊ እርምጃ በሙሉ መውሰድ አለብን በማለትም ተናግሯል። የአማራ ብልጽግና የከፍተኛ አመራር ላይ ትኩረት ሰጥተን አልሰራንም። ይሄ 100% መያዝ መቻል ያለበት ትልቅ ደካማ ጎን ነው። ምክንያቱም አሁን የክልሉ የአማራ የብልጽግና ጽህፈት ቤት ወደየት ዙሯል? ደሴና ኮምቦልቻ መጥቷል። ጎጃምን ለቋል ማለት ነው። ጎንደርም ለቋል፣ ሸዋም ለቋል፣ ጎጃምም ለቋል። ጠቅልል አድርጎ የመጣው ነው። ማን ነው እዚህ ወሎ ደሴና ኮምቦልቻ ላይ የጽፈት ቤቱን አድርጓል ብልጽግና እንደ አማራ ማለት ነው። ስለዚህ ምንድነው ትኩረት ያልሰጠነው ስንል የብልጽግና ከፍተኛ አመራር ላይ በከተሞች ላይ ሽምቅም አላደረግንም፣ እርምጃም እየወሰድንም አይደለም። እስክንድር ነጋ አስደንጋጭ የሆነ ትዕዛዝ ማስተላለፉ ተሰማ። እስክንድር ነጋ አንድ የፋኖ ከፍተኛ አመራር ታስሮ እንዲመጣ፣ ይህ የማይሆን ከሆነ ደግሞ እርምጃ እንዲወሰድበት ትዕዛዝ መስጠቱ ተሰምቷል። ከወራት በፊት በእስክንድር ነጋ የተመሰረተው የአማራ ፋኖ ህዝባዊ ድርጅት ምክትልና የአማራ ፋኖ ወሎ እዝ ዋና ሰብሳቢ ኮሎኔል ፋንታው ሞሃቤ ከፍተኛ አደጋ እንደተደቀነበት ከዚህ በፊት የሚወጡ መረጃዎችን ዋቢ በማድረግ መዘገባችን ይታወሳል። በወቅቱ የኮሎኔል ፋንታው ምክትል የነበረውና ፋኖ ድርሳን ብርሃኔም በፋንታው ላይ ግድያ ለመፈጸም እንቅስቃሴ መጀመሩንና በአንዳንድ አካባቢዎች ላይም ውጊያ መደረጋቸውን የደረሰ መረጃ ማመላከቱ አይዘነጋም። አሁን ላይ ታዲያ ድርሳን ብርሃኔ ኮሎኔል ፋንታሁን ላይ የጀመረውን ተኩስ አጠናቅሮ በመቀጠል የመኖር ህልውናውን ፈተና ውስጥ እንዲገባ ማድረጉን የሚያመላክቱ መረጃዎች መውጣት ጀምረዋል። ኮሎኔል ፋንታሁን ከሸዋ በኩል ድጋፍ ይደረግለት የነበረ ቢሆንም ከሰሞኑ መከላከያ የከፈተውን መጠነ ሰፊ ጥቃት ተከትሎ ኮሎኔሉ ከመከታው ኃይሎች ጋር የሚያደርገውን ግንኙነት እንደተቋረጠበትና ለድርሳን ብርሃኔ ጥቃቶች ተጋላጭ እንደሆነም ተሰምቷል። በዚህም ከፍተኛ ስጋት ውስጥ የወደቀው ኮሎኔል ፋንታው ሙሃቤ በአማራ ፋኖ ህዝባዊ ድርጅት ስር ለሚንቀሳቀሱ አደረጃጀቶች የድጋፍ ጥሪ ማቅረቡንና ወደ ጎንደር ለመሸሽ መዘጋጀቱ ተሰምቷል። በዚህም አሁን ላይ ሁኔታው ያሳሰበው እስክንድር ነጋ አስቸኳይ የሆነ ምላሽ እንዲሰጥ ትዕዛዝ ማስተላለፉን ለመረጃው ቅርበት ያላቸው ምንጮች አመላክተዋል። የድርሳንን እንቅስቃሴ ለመቀልበስ ተደጋጋሚ ጥረት ሲያደርግ የነበረው የሸዋ ፋኖም አሁን ላይ በቀጥታ እርምጃ እንዲወሰድ ትዕዛዝ አስተላልፏል። ከዚህ በፊት በዚሁ በድርሳን ብርሃኔ አበረታችነትና አጋዥነት አማኑኤል ሻቱ የተባለ የመከተው ማሞ ምክትል አመራር ከፋኖ ኃይሉ እንዲገነጠል ማድረጉን መዘገባችን የሚታወስ ሲሆን ከዚህ በኋላ ግን ልንታገሰው አይገባም የሚል አቋም መያዙንም ምንጮቹ ያደረሱን መረጃም አመላክቷል።
በመሆኑም ፋኖ ድርሳን ብርሃኔ ከተቻለ ታስሩ እንዲመጣ ተዛዝ የተላለፈ ሲሆን ነገር ግን ይህ ካልሆነ የፋኖ አመራሩ ላይ የማያዳግም እርምጃ እንዲወሰድበት እስክንድር ነጋ ማዘዙን ምንጮቹ አመላክተዋል። ከዚህ ጋር በተገናኘ ፋኖ ድርሳን ብርሃኔ ከወራት በፊት የእስክንድር ነጋን ድርጅት አስመልክቶ በሰጠው ቃል እነ እስክንድር የፖለቲካ ወንበዴዎች ናቸው በማለት መናገሩ የሚታወስ ሲሆን ይህንን ድርጅት አላውቀውም በማለት መናገሩንም መዘገባችን አይዘነጋም። የፋኖ አባላት በኦሮሚያ ክልል ጥቃት መሰንዘር መጀመራቸው ተሰማ። በአማራ ክልል ውስጥ ብቻ ተወስኖ የቆየው የፋኖ እንቅስቃሴ ከቅርብ ጊዜ ወዲህ ወደ አጎራባች ክልሎች ጭምር መስፋፋት መጀመሩ ይታወቃል። ከሳምንት በፊት ፋኖ በኦሮሚያ ክልል ወለጋ አካባቢ ትግል መጀመሩን ከአካባቢው የደረሰ መረጃን ዋቢ በማድረግ መዘገባችን ይታወሳል። ዛሬ ላይ ደግሞ የፋኖ አባላት እንደሆኑ የተጠረጠሩ ታጣቂዎች የኦሮሚያ ክልል ሰሜን ሸዋ ዞን የወጫሌ ወረዳ ዋና አስተዳዳሪ አቶ ንጉሴ ኮሩን በጥይት ደብድበው መግደላቸውን ከአካባቢው ነዋሪዎች የተገኘ መረጃም አመላክቷል። የአካባቢው አስተዳዳሪ አቶ ንጉሴ ኮሩ ከሙከጡሪ ከተማ ወጣ ብሎ በሚገኘው ካራ በተባለ ቦታ ትላንት ምሽት በተሽከርካሪ እየተጓዙ ነው በጥይት የተገደሉት ሲሉም የመረጃ ምንጮቹ አመላክተዋል። ከቅርብ ጊዜ ወዲህ ሰሜን ሸዋ ዞን ውጫሌ ወረዳና ሙከጡሪ አካባቢም የሸኔ ታጣቂዎች እንቅስቃሴ እንደሚታይም ነዋሪዎቹ የጠቆሙ ሲሆን ግድያውም በታጣቂዎቹ ሳይፈጸም እንደማይቀርም ግምታቸውን አስቀምጠዋል። ከወር በፊት የአካባቢው ሕዝብ አደባባይ ወጥቶ ጦርነት ይብቃን፣ ግጭት በቃን፣ ሰላም ስጡን በሚል መንግስትንም ሆነ ታጣቂዎችን ሲማጸን እንደነበር መዘገቡ ይታወሳል። የሻቢያው መንግስት ለፋኖ የሚያደርጋቸውን ድጋፎች ቀጥሎበታል ተባለ። በአማራ ክልል የሚደረገውን ውጊያ የራሳቸውን ሀሳብ ማስፈጸሚያ ለማድረግ ከጀርባ ሆነው የሚሰሩ በርካታ እጆች እንዳሉና ከነዚህ መካከል ደግሞ የኤርትራ መንግስት እጅ አንዱ እንደሆነ ይነገራል። ከወራት በፊት ዴይሊ ማቭሪክስ አንድ ዲፕሎማትን ዋቢ በማድረግ በድረገጹ ባስነበበው ዘገባም በአማራ ክልል ውስጥ እየተደረገ ባለው ግጭት የኤርትራ መንግስት ቀጥተኛ ተሳትፎ እንዳለውና የኢሳያስ አፈወርቂ መንግስት ፋኖዎችን ከማስታጠቅ አልፎ የተወሰኑ ወታደራዊ አመራሮችን በውጊያው ላይ እያሳተፈ እንደሚገኝ በዘገባው ማመላከቱ አይዘነጋም። ከዚህ በተጨማሪ ደግሞ ከፍተኛ ቁጥር ያለው የፋኖ ኃይል በኤርትራ ውስጥ ስልጠና እየወሰደ እንደሚገኝ የሚወጡ መረጃዎች ያመላከቱ ሲሆን ይህም ኃይል በዋናነት በኤርትራ ደህንነት ከፍተኛ ባለስልጣን ኮሎኔል ፍጹም ስር እንደሚገኝ ከዚህ በፊት መመላከቱም ይታወሳል። ከአንድ ወር ቀደም ብሎ የኤርትራ መንግስት ከፍተኛ መጠን ያለው ድጋፍ ዘመነ ካሴ ለሚመራው የአማራ ፋኖ በጎጃም መላኩና በፋኖ ኃይሉ እጅ መግባቱን መዘገባችን የሚታወስ ሲሆን ቁጥሩ ከፍተኛ ያልሆነ የጦር መሳሪያና ተተኳሽ ለፋኖ ኃይሉ መድረሱን መዘገባችን የሚታወስ ነው። በዛሬው ዕለት ደግሞ መነሻቸውን ኤርትራ ሀገር ያደረጉና ለፋኖ ሊደርሱ የነበሩ የክላሽ ጥይቶችና የኮንትሮባንድ እቃዎች በቁጥጥር ስር መዋላቸውን የሚወጡ መረጃዎች አመላክተዋል። በዚህም መነሻውን ጎረቤት ሀገር ያደረገው 64 ሳጥን ጥይት እና ሁለት ትራክተር የኮንትሮባንድ እቃ ከፋኖ ኃይሉ ለማድረስ ሲንቀሳቀሱ ከነበሩ ግለሰቦች ጋር እጅ ከፍንጅ በቁጥጥር ስር ውለዋል። በሰሜን ምዕራብ እዝ ኮር መረጃ እና በአመራሩ ጠንካራ ክትትል በሁመራ በኩል አድርጎ ወደ ጎንደር ሊተላለፍ የነበረ ከ30 ሺህ በላይ ተተኳሽ ጥይት አብርሃ ጅራ ከተማ አካባቢ ከነ ተጠርጣሪዎቹ በቁጥጥር ስር ውለዋል ሲል መከላከያም አስታውቋል። እስክንድር ነጋ አደጋ ውስጥ ገብቷል ተባለ። የአማራ ፋኖ ህዝባዊ ድርጅት ዋና ሰብሳቢ እስክንድር ነጋ ላይ ከባድ ተቃውሞ መቀስቀሱ የተሰማ ሲሆን ለሰራቸው ወንጀሎችም ተጠያቂ ሊሆን ይገባል መባሉም ተሰምቷል። የአማራ ፋኖ ከፍተኛ አመራር ከሆኑት መካከል አንደኛው እስክንድር ነጋ ከወራት በፊት በተደረገው የፋኖ መሪነት ምርጫ ወቅት በአመራሮቹ መካከል ግጭት መፈጠሩን ተከትሎ አዲስ ድርጅት ማቋቋሙ ይታወሳል። በዚህም የአማራ ፋኖ ህዝባዊ ድርጅት በሚል አዲስ ድርጅት አቋቁሚያለሁ ሲል ይፋ ማድረጉን ተከትሎ ከበርካቶች ተደጋጋሚ
ተደጋጋሚ ተቃውሞ ሲነሳበት እንደነበር የሚታወስ ሲሆን ከዚህ በተጨማሪ ደግሞ በአንዳንድ አካባቢዎች ግጭቶች እንዲፈጠሩ ምክንያት ሆኗል በሚል ክስ ሲቀርብበት እንደነበረም ይታወሳል። አሁን ላይ ደግሞ በአሜሪካ ሀገር የሚገኙና የአማራ ፋኖን የሚደግፉ ዲያስፖራዎችን በማስተባበር ብሎም ገንዘብ በማሰባሰብ ለፋኖ ኃይሎች በመላክ የሚታወቁት ፕሮፌሰር አብታቡ መንግስቴም እስክንድር ነጋን በተመለከተ ጠንከር ያለ ትችት ሰንዝረዋል። ፕሮፌሰሩ እንደገለጹት እስክንድር ነጋ በአማራ ክልል ለፈጸማቸው እያንዳንዱ ወንጀሎች ተጠያቂ እናደርገዋለን በማለት የተናገሩ ሲሆን የፋኖ ኃይሎች እርስ በርስ እንዲጋደሉና ትግሉ ወደኋላ እንዲጎተት አድርጎታል ብለዋል። እስክንድር ላደረሰው ጥፋት ሁሉ ተጠያቂ መሆን አለበት፣ ተጠያቂ ማድረግ አለበት። አጋሏል። ይሄ ትግሉ ወደፊት እንዳይገፋ የሸዋፋኑ እርስ በርሱ እንዲጋደልና አሰግድን ከትግሉ እንዲወጣ እንዲሁም ሌሎች በርካታ ወንጀሎችን በአማራ ፋኖ ላይ ሰርቷል በማለት የሚገልጹት ፕሮፌሰር ሀብታሙ የአማራ ህዝብን ይቅርታ ጠይቆ ከትግሉ እንዲወጣም አሳስበዋል። ፕሮፌሰሩ አክሎ እስክንድር ነጋን የትኛውም የአማራ ፋኖ አደረጃጀት አይፈልጉትም በማለት የገለጸ ሲሆን ጸረ አማራነቱን የፋኖ ኃይሎችን በመከፋፈልና ሳይመረጥ ተመርጫለሁ በማለት አሳይቷል ሲልም ተናግሯል። እሱ የፈጠረው ሁከት አሰግድ የሆነውን እንዲሆን አድርጎታል። ብዙ ሰው የሞት አለ። መርጦ ለማርያም አሁን እኔ ማላወራው ብዙ በዚህ ሰውዬ ምክንያት የተፈጠረ ችግር አለ። በየቦታው ነው ይሄ እና ከዚህም የከፋ ነገር እንዳይፈጠር ሁላችንም ይሄ ሰውዬ ይቅርታ ጠይቆ ከአማራው የህሉና ትግል እንዲወጣ። አማራው አይፈልገውም። በቃ ይህን ሰውዬ እኔ ፋኖዎች አላሉትም፣ ምን ልበልላቸው? አንፈልግህም። የሸዋ ፋኖ መሪ እጁን ለመስጠት መስማማቱ ተሰማ። የፋኖ አመራሮች በመካከላቸው ያለው ሽኩቻ ከፍተኛ የሆነ መምጣቱን ተከትሎ ከትግሉ ራሳቸውን የሚያገሉ አመራሮች መበራከታቸው ተሰምቷል። በአማራ ክልል ውስጥ የትጥቅ ትግል እያደረገ የሚገኘው የፋኖ ኃይል አመራሮች የፋኖ ኃይሉን ማን ይምራ በሚል የተፈጠረው አለመግባባት ቀስ በቀስ እያደገ ሄዶ አሁን ላይ ወደ ለየለት ግጭት እንደተቀየረ ይታወቃል። ከዚህ በፊትም በዚህ ግጭት ምክንያት በጎጃም ውስጥ የአቸፈርን ፋኖ የሚመራው ኮሎኔል ጌታው መኮንን ላይ በዘመነ ካሴ የሚመራው የአማራ ፋኖ በጎጃም ጥቃት ከፍቶበት እንደነበር ይታወሳል። በዚህ ግጭት ወቅትም ከጀርመን ሀገር ድረስ በመምጣት ፋኖን የተቀላቀለው ሰለሞን ዘባህር ዳርን ጨምሮ በርካታ የፋኖ ኃይል አባላት መሰዋታቸውም ይታወሳል። ከዚህ በተጨማሪ ደግሞ የሸዋ ፋኖ መሪ የነበረው አሰግድ መኮንን በፋኖ አባላት መካከል ያለው ግጭት እየተባባሰ በመምጣቱ ምክንያት ለመንግስት እጅ እንደሰጠ መናገሩም አይዘነጋም። አሁን ላይ ደግሞ የሸዋ ፋኖ አመራር የሆነው ፋኖ ደሳለኝ ሲያስብ ሸዋም ራሱን ከፋኖ ትግል ለማግለል ከመንግስት ሰዎች ጋር እየተነጋገረ እንደሆነ ሚስጥራዊ መረጃዎች ወጥተዋል። ፋኖ ደሳለኝ ከሰሞኑ በመከላከያ ሰራዊት ከፍተኛ ጥቃት ተከፍቶበት እንደነበር መናገሩን የሚያመላክት የስልክ ቅጂ መውጣቱ የሚታወስ ሲሆን የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አመራር የሆነው ሻለቃ መከተው ማሞ ለመከላከያ ሰራዊት መረጃ በመስጠት ጥቃት እንዲከፈትብን እያደረገ ይገኛል በማለት መናገሩን መዘገባችን ይታወሳል። የፋኖ አመራሩ ደሳለኝ ሲያስብ ሸዋ በዚህ ንግግሩ ላይ መከተው ማሞ በሰጠው ጥቆማ ምክንያት በእርሱ ስር ሲንቀሳቀሱ የነበሩ በርካታ የፋኖ ኃይሎች መገደላቸውን የገለጸ ሲሆን በሰሜን ሸዋ ዞን ሞረትና ጅሩ ወረዳዎች ከባድ እልቂት መድረሱንም መናገሩ አይዘነጋም። ራሳችን ጠብቁ፣ የሆነ ኦፒም የገባለ ምናምን እያለ ነበር። ከዛ ሰው ልጅ ለምሰው ነው የተሰወቀ ተዋዛልቀለነፋልቃል በል አሁን ቁስለኛ አለ በሌሱ አንድ ሬ ነው በቃ ጭነኛ ያየ ከእኛ ጋር ከነበሩት በማለት ገና በላይ ኑሯቸው አንደኛ ሻምበል ነው። በቃ አብዛኛ ታውታች ውጡ ብዬ ነበር እኮ አስመልሶ ሻምበል ሻለቃ መሪም ዝም አውጣ እና እዛ ይሁን ቦታ አይቻ ጨርተናል። ተሰውታለ ብ ተቋል ተሰውታለ ሀዲዱ ይዞ የመጣ ሰው ጤነኛ አይደለም ሲባል ሰምቻለሁ። ሀዲዱ የያዘው ነው ጤነኛው? እሱ ጤነኛ አይደለም ብሎ ምን ነው? እኔ አሁን አብረን አለ ማኪ እንዴ? እሱ ደህና ነው። ሌላ ሌና የተሰወ እነኛ ትናንት የመጡት እነሱ ቁስለኛ አለ አንድ ተሰባ ቁስለኛ እና ደግሞ ተሰዋሉ አልቀዋል። እነሱ ሀዲድ የያዘው ግን ደህና ነው። ምንም ነገር የለም።
እኮ አዲድ ያዘው ጤነኛ አይደለም እኮ ያልኩ ያለሁት ወኪ ነው ነው ያልኩ ያለሁት ለለ መድሃኒ ያለ ታቋለ ምን ይታቋለ ሆነ ያየሁት እንጂ ታቋለ ምንድነው እና ለጋ ይመጣው አዎ ከዚያ ሰው ለፈታዘን ይመጣው ባገደ ደስን ተንደበላ ዞሮ በቃ ከዚህ በኋላ ዞረን እዚያው ከተማ ሁላችንም ተጠግተን ስራ መስራት ነው። ምን ሞታችን ካልቀረ ይፋጋሉ። እሺ ስታቸውና ይንቀሳቀሱ እቺኛ ደግሞ በኋላ ቀስ ብላ ከኛ ጋር ትንቀሳቀሳል። ልጆቹን አበረታታቸው። የተቀጥ እነዚህን አንደኛ በሻምብል በሻምብል ዞር እያልክ ያጋጥማ ላይ ዞን ብለህ ገንባ ገንባ አርጋቸው። እኔ እንዳልጠጋም እንደምታውቀው ነው። እሺ ደግሞ ምንኛው ራስ ደግሞ እናንተ ራሳችሁን ጠብቁ በቃ። አሁን ላይ ታዲያ መከላከያ ከፍተኛና ተደጋጋሚ ጥቃት የከፈተበት ኢንጂነር ደሳለኝ በመጨረሻም እጁን ለመስጠት መወሰኑንና ከመንግስት ሰዎች ጋር መነጋገሩን የሚያመላክቱ መረጃዎች ወጥተዋል። ከዚህ በተጨማሪ መረጃውን ያወጡት ምንጮች ከመንግስት ጋር ከተጀመረው ንግግር ጀርባ የቀድሞው የሸዋ ፋኖ መሪ አሰግድ መኮንን እጅ እንዳለበት የገለጹ ሲሆን፣ ነገር ግን አፕዴት ኢትዮጵያ ከዚህ ጉዳይ ጋር በተገናኘ የመረጃውን እውነትነት ለማጣራት ያደረገው ሙከራም አልተሳካም። በጉራጌ ዞን ውጥረት አይሏል። በንጹሃን ላይ የሚፈጸሟቸው ጥቃቶችም ተበራክተዋል። የሸኔ ጥቃቶች በተበራከቱበት በዚህ ወቅት ደግሞ ወለጋ ውስጥ የሚገኙ የአማራ ተወላጆች የጦር መሳሪያቸውን እንዲያስረክቡ ተጠይቀዋል። በኦሮሚያ ክልል ውስጥ የሚንቀሳቀሰውና የትጥቅ ትግል እያደረገ የሚገኘው የሸኔ ኃይል በክልል ውስጥ በሚገኙ እንዲሁም በአጎራባች አካባቢዎች በሚገኙ ንጹሃን ላይ የሚፈጽማቸው ጥቃቶች እንደቀጠሉ ናቸው። ከሰሞኑ በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ በተለያዩ አካባቢዎች ንጹሃን ላይ ግድያ መፈጸሙን መዘገባችን የሚታወስ ሲሆን በጥቃቱ ላይ በዋናነት የአማራ ተወላጆች ኢላማ መደረጋቸውን መዘገባችን ይታወሳል። በዛሬው ዕለት ደግሞ በኦሮሚያ ክልል አዋሳኝ ቀበሌዎች በሚገኙ የሶዶ ጉራጌ ተወላጆች ላይ ባነጣጠረ የሸኔ ጥቃት እስከ 40 ሰዎች መገደላቸው ተሰምቷል። ጥቃቱ የደረሰው በክልሉ የምስራቅ ሸዋ ዞን ከማዕከላዊ ኢትዮጵያ ክልል ምስራቅ ጉራጌ ዞን ሶዶ ወረዳ ጋር በሚዋሰንባቸው የዱግዳ ቡራ ወረዳ ቀበሌዎች መሆኑም ተሰምቷል። በዚህም በዱግዳ ቦራ ወረዳ የተለያዩ ስፍራዎች አሰቃቂ ጥቃቶች መድረሳቸው የተሰማ ሲሆን ጥቃቱ በሸኔ ቡድን ታጣቂዎች እንደደረሰና በዚህም ደግሞ እስከ 40 ሰዎች መገደላቸውን እንዲሁም በርካቶች ከባድ ጉዳት እንደደረሰባቸው ተሰምቷል። ጥቃቱ ጥቅምት 20 ቀን 2017 ዓ.ም ከምሽቱ 2 ሰዓት ገደማ ጀምሮ እስከ እኩለ ሌሊት መራዘሙን የጠቆሙት የአካባቢው ነዋሪዎችና የሟች ቤተሰቦች በጥቃቱ ህፃናትን ጨምሮ እናቶች እና አረጋውያን መገደላቸውንም ተናግረዋል። ይህ በእንዲህ እንዳለ ደግሞ ሸኔ በንጹሃን ላይ የሚፈጽማቸውን ጥቃቶች በጨመረበት በዚህ ወቅት በወለጋ የሚገኙና የጦር መሳሪያ ታጥቀው ራሳቸውን የሚከላከሉ የአማራ ተወላጆች ትጥቃቸውን እንዲያስረክቡ መታዘዛቸው ተሰምቷል። በተደጋጋሚ በንጹሃን ላይ ጥቃት በሚፈጸምበት በወለጋ ዞን ጊዳ አያና ወረዳ የሚገኙ የአማራ ብሔር ተወላጆች በመንግስት ይሁንታ ታጥቀነዋል የሚሉትን መሳሪያም አስረክቡ መባላቸውን ተከትሎ ስጋት ላይ መውደቃቸውንም ተናግረዋል። ውድ የአፕዴት ኢትዮጵያ ቤተሰቦች እነሆ ለዛሬ ያዝንላችሁ ዜናዎች እነዚህ ነበሩ። አብራችሁን ስለቆያችሁ እናመሰግናለን።